በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች ሰላም እግዚአብሔር ከሁላችሁ ጋር ይሁን እያልን ዛሬ ስለ አንዲት ፈተና ስለበዛባትና በፈተና ስለተመሰረተች አቲ ስለሆነች ቅድስት ቤተክርስቲያን ልናስቃኛችሁ ወደድን። መንበረ ስብሐት ቅድስት ልደታ ለማርያም ቤተክርስቲያን ከአዲስ አበባ ወደ አምቦ በሚወስደው መስመር ላይ የምትገኝ ሲሆን እኛም መነሻችንን ከወለታ ከተማ አድርገን ለአስር ደቂቃ ያህል ከተጓዝን በኋላ ፈተና በበዛባትና በፈተና ወደ ተመሰረተችው መንበረ ስብሐት ቅድስት ልደታ ለማርያም ቤተክርስቲያን ደረስን። በመቀጠልም ስለዚች ቅድስት ቤተክርስቲያን ችግር ያስረዱን ዘንድ በደብሩ የሚገኙትን ሰበካ ጉባኤ አባላትና እንዲሁም ደግሞ የደብሩን አስተዳዳሪ ጭምር ስለ ቦታው ጠይቀን የተሰጠንን ምላሽ እንደሚከተለው እናቀርበላችኋለን። ውድ የተዋህዶ ልጆች ምንም ሳናሳልፍ ይህንን ቪዲዮ በመከታተል ሁላችንም የየድርሻችንን እንወጣ ዘንድ በልዑል እግዚአብሔር ስም ከወዲሁ እያሳሰብን ቪዲዮን ተከታተሉን። ያው የዚች ቤተ ክርስቲያን አመሰራረት ሲጀመር ከሰፈር ውስጥ ነው። አዲስ ሰፈር ከመሆናችን አንጻር ከሰፈር ነው የጀመርናት። ሰፈር ውስጥ ዳመራ በማብራት ቡሄን እና እንቁጣጣሽን መስቀል እንዳመራ በማብራት ነው የጀመርናት። አካባቢውም አዲስ ነበር። መንግስት ሊያዘጋጅልን ባለመቻሉ ጥያቄዎችን በ2006 ጀምረን ጥያቄዎችን ለመንግስት አቀረብን። ከቀበሌ ነው የጀመርነው። የቀበሌ ድጋፍ ይዘን ከቀበሌ ድጋፍ ተነስተን በ2006 መዘጋጃ ኦሮሚያ የተለያዩ ቦታዎችን በመሄድ ጥያቄያችንን አቀረብን። ጥያቄያችንን ካቀረብን በኋላ የተለያዩ ቦታዎችን በማሳየት መሬት ሳይት ፕላን እስከ መስራት ደርሰውልን ወደኋላ ተሻሉ። አካባቢ ቤተክርስቲያን እንደሚያስፈልግ ካመነበት በኋላ ወደኋላ የመንሸራተት እና ቦታውን የማስረከብ ሂደቱን ለረጅም ጊዜ ሲያመላልሰን ሲያጉላላን ቆየ። በመጨረሻ ሳይት ፕላን የተሰራልን ቦታ ላይ
ይሰጣቸዋል ተብሎ ሳይት ፕላን ከተሰራለት በኋላ ያ ቦታ የኢንዱስትሪ ነው በሚል ቦታውን በመከልከል በማገድ ቦታውን አግደውናል። ያ ሳይት የተሰራለን ቦታ ለሌላ አካል ለሌላ ወይንም ለሌላ ለሚመለከቱ አካል ስራው ያንን ገበሬ ነጻ ቢሰጣችሁ መግዛትም የምትችሉ ከሆነ ይሄንን ማድረግ ትችላላችሁ ብሎ ሲለን፣ እኛ ወዴት ነው የሄድነው? ህዝበ ክርስቲያኑን በማማከር የምንችለውን እናድርግ በሚል ወደ ህዝብ ማወያየት ነው የሄድነው። ህዝብ ስናወያይ ያው ባለ ሁኔታ ላይ አካባቢው ላይ በጨረቃ በተለያየ ነገር እየተወረረ ስለሆነ ባለው ነገር ተሻምተን ቤተ ክርስቲያኗ የምታርፍበትን ነገር መያዝ አለብን አለን። በመጀመሪያ ተማክረን ያንን ካሳመንም በኋላ ወደ መሬት ፍለጋ ሄድን። መሬት ፍለጋ ስንሄድ መሬት የሚሸጡልን ክርስቲያን ገበሬዎችን አገኘን። እነሱን አናገርን። 3200 ካሬ በመጀመሪያ ገዛን። 3200 ካሬ በ700 ሺህ ብር ገዛን። 3200 ካሬ በ700 ሺህ ብር ገዛን። ያንን እዳ እንደምንም ተፍጨርጭረን ከፈልን። ታቦቷ በ2009 መቃኛዋ ከመሰረ ከሰርተን ከገዛም በኋላ ውል ከተዋዋልን በኋላ አስተዳደሩ ቦታው የእናንተ አይደለም አይገባችሁም ግዙ ብሎ ያለን አስተዳደር መልሶ ከሰሰን። መቃኛዋ እንደተቆመች መፍረስ አለባት የሚል ጥያቄ ያነሳልን። መፍረስ አለባት የሚል ሲያነሳ ጀምረናታል። ቆርቆሮ አናቷን መተናል። ውስጥ ተናት ያዙን። እንዳለ እንሰራ የነበርነውን ሰዎች አቁሙ አሉን። ለምን እናቆማለን ተፈቅዶልን ነው ብለን ስንል ማን ፈቀደላችሁ አልተፈቀደላችሁም ነው በዋሽቶን ስለነበረ ያንን አሉን። 2006 ላይ 2007 ላይ መቃኛዋ በተሰራችበት ሁኔታ ላይ 12 ሰዎች ታሰርን፣ እስር ቤት ገባን። 12 ሰዎች እስር ቤት ገባን። ከ12ታችን ስምንቱን ለቀቁና አራቱን እንዲቆዩ አደረጉ። ቤተ ክርስቲያኗን ስታፈርሱ ነው የምንፈታችሁ፣ አለበለዛ ቤተ ክርስቲያኗ ካልፈረሰች አትፈቱም የሚል በፖሊስም ሆነ በአስተዳደር ውስጥ ባሉ አካላት ተደጋጋሚ ጥያቄ። ቤተ ክርስቲያኗን እኛ አልሰራናትም፣ የሰራው ህዝብ ነው። ቤተ ክርስቲያኗን ማፍረስ የምትፈልጉ ከሆነ ሄዳችሁ አፍርሱ፣ እኛ ግን ቤተ ክርስቲያኗ ትፍረስ የሚል ብለን አንወጣም አንፈርምምም አንወጣምም፣ ከእስር ቤትም አንወጣምም አንፈርምም። በዚህ ሁኔታ ባለንበት ሁኔታ ላይ ማህበረ ቅዱሳን አካላት ጉዳዩን ሰምተው እንቅስቃሴ ጀመሩ። የአካባቢውን ማህበረሰብ አናግረው ምንድን ነው የተፈጠረው ችግር ምንድን ነው ሲሉን፣ እንዲህ ነው ያለው የቀሩት ልጆች ለምን አልወጡም ከእስር ቤት ውስጥ ተብሎ ሲነገር፣ እነሱ እንደ መያዣ ነው የተያዙት። እነሱ የሚለቀቁት ቤተ ክርስቲያኗ የተሰራችው መቃኞ ስትፈርስ ነው የሚል ነው ብለው ሲሉ፣ ያው እንቅስቃሴ እያደረጉ ወደ ህግ አካላት በሚሄዱበት ቀን ፍርድ ቤት ሳያቀርቡን ለአምስት ቀን አሰሩን። ፍርድ ቤት ሳያቀርቡን ለአምስት ቀን ካሰሩን በኋላ ማህበረ ቅዱሳን የህግ አካላትን ጠይቀው እየተንቀሳቀሱ ባለበት ሁኔታ ላይ መለቀቅ አለባቸው የሚል ነው እንትን ያለው። ዋስ አላልናቸውም፣ በውጡ አሉን። እኛ ውጡ ካላችሁን እንወጣለን፣ አፍርሱ የሚለውን ግን አንፈርምም የሚል እስረኞቹ አራት የቀሩ እስረኞች ይህንን ገለጹ። በኋላ ምንድን ያሉት እኛ ፈርሙ አላልናችሁም ዝም ብላችሁ ውጡ አሉን። ቀጠለ። ቀጣይ ጥምቀት መጣ። የ2009 ጥምቀት ሲመጣ በዓልን ለማክበር አስፈቅደን ከወረዳ ቤተ ክህነት ባለች መሬት ላይ መቃኛዋም ሳትፈርስ ከወጣን በኋላ ከእስር ቤት ከወጣን በኋላ 2009ን ታቦቷን ለማክበር ጥምቀተ ባህር እንድንሄድ ወይንም አራዳ ወረዳ እንድትመለስና ቦታውን እንድትባርክልን በጠየቅነው መሰረት ወረዳ ቤተ ክህነቱ ፈቅዶልን ታቦቷ አራዳ ከደረሰች አራዳ ጥምቀተ ባህር ከደረሰች በኋላ ታቦቷ ከዚህ በኋላ ገብርኤልም አትመለስም፣ ልደታም አትመለስም፣ ቀጥታ በደባልነት ወደ አማኑኤል ትገባለች፣ ወደ ገልገል ኩዩ ቅዱስ አማኑኤል ትገባለች የሚል ሀሳብ አነሱልን። ይህንንም ካደረጉ በኋላ ተጽዕኖ እንዳለ ስለገባን እኛ ምንድን ያደረግ ነው
ወጣቱ ጥምቀትን የሚያከብር ወጣት ተሰባሰበ፣ ተማከረ፣ አለቀሰ፣ ምግብ እንዲዘጋጅ ተደርጓል። አክባሪዎች ቤተ ክርስቲያኗ ስር ምግብ እንዲዘጋጅ በተደረገበት ሁኔታ ላይ ያለውን ሁኔታ እያወቁ ጥምቀተ ባህር ከወረደች በኋላ ከዚህ ተነስታ አትመለስም የሚል መልስ ተሰጠ። ጥምቀተ ባህር እዛው አደባባዩ ላይ ይሄ ነገር ተሰማ። ጠዋት ላይ ነው በ11 ወደዚህ በምንመለስበት ሰዓት ያንን ሰማን። ያን ከሰማን በኋላ ወጣቶች አዘኑ፣ ያለውም የአካባቢ ማህበረሰብ አዘነ። ያለውን ነገር ምንድን ነው የሚሻለን፣ ምንድን ነው የምናደርገው ሲባል ያዘጋጀነውንም ምግብ አውጥተን መዘጋጃ እንደፈዋለን፣ ወጡንም ምግቡንም እንጀራውንም አውጥተን እንደፋለን። ቤተ ታቦታችንን እንድትነሳ ከፈቀዱልን በኋላ ተመልሳ ወደ ቦታዋ አትመለስም የሚል መልስ ከሰጡን፣ ከህዝበ ክርስቲያኑ ከዚህ በኋላ እምነታችንንም እንቀይራለን ያሉ ምዕመኖች እንዳሉ ሆኖ ይሄው ችግር ውስጥ ገብታ ታቦቷ ይሄንን ወጣቱ በተለያየ መልኩ ቁጣችንን እንገልጻለን የሚል መልእክት አስተላለፈ። ጥምቀተ ባህር ሄዶ የወረዳውን አባትና የመንግስትን አካላት ለማናገር ሞከሩ። የወረዳው አባት ምንድን ነው ያሉት? ወጣቶች ካናገሯቸው በኋላ ተመልሳ ትሄዳለች፣ ተመልሳ ታቦቷ እዛው ልደታ ቦታዋ ላይ አክብራ ትመለሳለች የሚል ጥያቄን ያነሱት። በዛ በኋላ ጥምቀተ ባህሩን አክብረን በመጨረሻው ሰዓት ታቦቷ ቦታዋ ላይ ከተገኘች በኋላ ባለው መቃኞ ስር ታቦቷን አስቀምጠን ከዚህ በኋላ ታቦታችንን ወዴትም አንወስዳትም፣ እዚሁ ትቀጥላለች አለን። እግዚአብሔር ፈቅዶ ተሳካልን። በ12 በሸራ የምትታየዋን ቤተ ክርስቲያን በሸራ ማልበስ ጀመርን። ለአንድ ወር ከምናምን በሸራ ውስጥ ታቦቷ አዋራ ከስር እየገባባት ከላይ ዝናብ ፀሐይ እየገባባት ለአንድ ወር ያህል ተቀመጠች ከጥምቀት በኋላ። ከአንድ ወር በኋላ ዝናቡ ከበድ እያለ ስለመጣ ከዚህ በኋላ መጠበቅ የለብንም፣ ታቦቷንም ዝናብ ማስመታት የለብንም ብለን ጣሯ እንድትለብስናል። ሌላው ቦታዋ ላይ ሙሉ ለሙሉ እንዲለብስ ማድረግ ቻልን። ከዛ ወዲህ የመሬቱን እዳ ለመክፈል ጥረት ማድረግ ጀመርን። 100,000 ብር ቀብድ ከፍለን ነበረ። 3,400 ካሪዮን ከገበሬዎቹ ወይንም ከግለሰቦቹ ስንገዛ 300,000 ብር ቀብድ ከፍለን ነበር። 100,000 ብር ቀብድ በከፈልንበት ሁኔታ ላይ ከዛ በኋላ እዳው መከፈል ስለነበረበት ህዝበ ክርስቲያንን በየአካባቢውንም እዚህም ጥሪ በማድረግ እንደምንም በርትተን የ700,000 ብር የተዋዋልነውን እዳ ከፈልን። የ700,000 ብሩ እዳ ከተከፈልን በኋላ ግቢዋ እየሰፋ ምዕመኑም እየሰፋ አገልግሎቱም እየሰፋ በሄደ ቁጥር ግቢዋ እየጠበበችን ሄደ። ግቢዋን ለማስፋት ከዚህ በታች 2,200 ካሬ ጨመርን። ከዚህ በታች የሚታየው መሬት 2,200 ሰዎች ከተቀመጡበት ከመጠለያዋ በታች ያለውን መሬት 2,200 ካሬ ጨመርን። 2,200 ካሬውን በ800,000 ብር አጠቃላይ የመሬቷ እዳ ከነባሩ ጋር እዳና አሁን ካለባት እዳ አጠቃላይ 1,550,000 ብር አካባቢ ይደርሳል። አጠቃላይ እዳዋ ግማሹን ከፍለናል። ከዚህም እዳ ላይ አሁን ካለው እዳ ላይ ግፋቢል የስንቱን ከፍለናል? ወደ 400,000 ብር ከፍለናል። ግማሽ ይቀርብናል አሁን ካለው ከነበረው። በህዝበ ክርስቲያኑ የሚቻለውን አድርጎ እዚህ ደርሰናል። ደግሞ አሁን ይህንን ሚዲያ የምትከታተሉ አካላት የተቻላችሁን እርዳታ እንድታደርጉልን ነው የምንጠይቀው በእግዚአብሔር ስም። ቤተ ክርስቲያኗ በእዳ ውስጥ ነን። ጊዜ ገበሬዎቹ የሰጡን ጊዜ አልቆብናል። ስለቸገረን ነው ወደ ሚዲያ ወጥተን ህዝበ ክርስቲያኑን እናሳውቅ። ኢትዮጵያ ውስጥም ከኢትዮጵያ ውጭ ያለ ህዝበ ክርስቲያን ያለውን ነገር ተረድቶ እንዲተባበረን እና ከእዳ ቤተ ክርስቲያኗ ነጻ እንድትወጣ ነው የምንፈልገው። አሁን ያለነው 2013 ነን። 2014 እየገባ ነው። እዳው መከፈል የነበረበት 2013 ላይ ነው። እግዚአብሔር በፈቀደው ህዝበ ክርስቲያኑ ይሄንን ተረድቶ ችግራችንን ተረድቶ ቤተ ክርስቲያኗን መወሰድ እንድታደኑልን ነው፣ መሬቷን ከመወሰድ። ግለሰቦቹ ካልከፈልናቸው መሬታቸውን መውሰድ ስለሚፈልጉ መሬቱን እንዳይወስዱብን ክፍያውን መክፈል አለብን ነው። ያ 1,000 ካሬ ብቻ ነው የቀረብን። የ1,000 ካሬ አጠቃላይ ማን ነው 5,600 ካሬ ነው መሬቷ 5,600 ካሬ ነው። የ4,600 ካሬ ከፍለናል። የ4,600 ካሬ ከፍለናል። የቀረብንን ካሬ
ለፈጣሪ ለመክፈል የእናንተን እርዳታ እንፈልጋለን። የህዝበ ክርስቲያኑን እርዳታ እንፈልጋለን። እግዚአብሔር ይስጥልኝ። ይችኛዋ ቦታ ለሶስተኛ ጊዜ የሆነች ነው። ሶስት ጊዜ አስፈርሰውናል። መቃኙ አቋቁመን ሶስት ጊዜ አስፈርሰውናል። የልደታ ለማርያም ወጣቶች ቤተክርስቲያን ወጣት ማህበር በዚች ቤተክርስቲያን ጉሉ ድርሻ አበርክቷል። እንደሚታወቀው ይቺ ቤተክርስቲያን መጀመሪያ እንግዲህ እዚህ ቦታ አይደለም የተመሰረተችው፣ ብዙ ቦታ ነበረ። ከነዛ ውስጥ ወደዛ አካባቢ ቀበሌ የሰጠንን መሬት ወይም የአካባቢ ነዋሪ የሰጠንን መሬት መንግስት ከኛ ላይ በመንጠቅ ሌሎች ነገሮችም ነበሩ። ወጣቱ እንግዲህ ይህ ነው የማይባል እስከ ዛሬ ድረስ ይህ ነው የማይባል ብሎ ድርሻ ሲያበረክት ነበረ። አሁንም እያበረከተ ይገኛል። ቤተክርስቲያን ይችን ቤተክርስቲያን አሁን ምናያት ቤተክርስቲያን ሙሉ በሙሉ እየሰራ ከአካባቢ ምዕመን ጋራ እና የሆለታ ህብረተሰብ ጋር በመሆን በአንድነት የገነባት ይህ ወጣት ነው። አንድ ወር ሙሉ በሸራ ተሰርታ የቤተክርስቲያን በቅርብ ጊዜ ነው ቆርቆሮ የለበሰው በሸራ ነበረ። ሸራውን ሲጠብቅ ብዙ ጊዜያት እያደረ በብርድ በፀሐይ እዚህ እያደረ ሲጠብቅ ነበር። የመንበረ ስብሐት ቅድስት ልደታ ለማርያም ቤተክርስቲያን ወጣት ነበር። ይህ አሁን ባለው ወቅታዊ ጉዳይ ላይ ቤተክርስቲያናችን እንግዲህ እንደሚታወቀው ከግለሰብ መሬት ላይ ነው ተገዝቶ ወይም ደግሞ ተበርክቶልን ይችን ቤተክርስቲያን የገነባ ነው። ይህ አርሶ አደር ወይም ይህ ግለሰብ ይህን መሬት ሲሰጠን ይነስም ይብዛም የሚያስፈልገው ብር ነበረ። ያን ነገር ተከፍሎለታል። አሁን ላይ እንግዲህ አንገብጋቢ ነገሮች ነው የማይባሉ ብዙ ፈተናዎች እቺ ቤተክርስቲያን ላይ ተጋርጦባት ነው ያለው። ወጣቱም የራሱን ድርሻ በሚችለው ቤተሰቦቹን እያስገደደ ሰራተኛው ከሚያገኛቸው ብር ላይ እየቆረጠ እቺን ቤተክርስቲያን ለመገንባት እና ከኋላ ላይ ያለውን መሬት የግለሰቦቹን መሬት ያልተከፈሉ ብሮች አሉ እና ያንን ብር ለመክፈል ብዙ አስተዋጽኦ እያደረገ ነው ያለው። እንደሚታወቀው በሁለት አካባቢ ያሉ ቤተክርስቲያናትን እየጠየቀን እንዲሁም መንገድ ዳር በመውጣት አንዳንድ ገቢ ማሰባሰቢያዎችን እየሰራ ይገኛል። እንግዲህ ወጣቱ ይህን ያህል ያለው ምዕመኑም ደግሞ ከጎናችን ሆኖ አንዳንድ ነገሮችን እያገዘ ይገኛል። ቦታውን ያው በግዢ ህብረተሰቡ ክርስቲያኑ ተባብሮ ታቦቷን ለማቋቋም ትልቅ ጥረት አድርጎ ከቋቋሙ በኋላ ለማቋቋም መጀመሪያ መሬቱን በግዢ ነው። አንዷን ካሬ በ375 ሂሳብ ተሰልቶላቸው ይህም በትብብር ነው አካባቢ በትብብር አድርገው በግዢ ውስጥ እንዲገቡት የተደረገው እና የአምስት ማነው አንድ ሚሊዮን 100,000 ብር ለቦታው ተከፍሏል። ቀሪ 411,000 ብር ያሳያል በእዳ ማለት ነው። ይህም እዳ ደግሞ ገደብ ተሰጥቶት ለሐምሌ 30/2013 ነው እንዳለፈው ሐምሌ ማለት ነው። አሁን ያለነው ነሐሴ 12 ላይ ነው ዛሬ ማለት ነው። እንዲከፍሉ ያው ውል ተሰጥቷል። ተዋውለው ነው ከኔ በፊት የነበሩት አለቃ ቄስ በጋሻው ገቢሰናይ ቄስ በጋሻው ይባላሉ። እሳቸው እስከ ዛሬ በነበረው ነገር ይህን ሁሉ ሰርተዋል። አሁን ደግሞ ቦታውን ለመውሰድ ሰዎች ሳልተከፈላቸው ባለቤቶቹ ቦታውን ለመውሰድ እያኮበኮቡ ነው ያሉት። ክፈሉን ብለዋል። እኛ ደግሞ የምንከፍለው ከካዝና ሆን ከምንም ነገር ለም ክረምት ነው ወይም አንሰራንም ማሰባሰብ ለመስራት ወቅቱም የለውም። ችግር በጣም ከባድ ስለሆነ ቦታው የተቀመጠበት ያው ዙሪያውን በመናፈቅ ነው ተከባ ያለችው። ክርስቲያኑ በትግል ነው እየሰራ ያለው እና እንግዲህ እግዚአብሔር ወዳጆች ቅዱስ ቤተክርስቲያኑ ማገልገል
የምትፈልጉ ያው ግዴታችሁ ክርስቲያን ግዴታችሁ ስለሆነ ያለውን ነገር ተመልክታችሁ የምትችሉትን በዛም አነሰም ትንሽም ትልቅም ሳትሉ ለቤተ ክርስቲያኗ እንድትደርሱና ስንል ጥሪያችንን እናቀርባለን። ከዚያ በተጨማሪ ደግሞ ሌላው እንዳልኳችሁ በምና ፍቃድ በጣም የተከበረች ነች። ቦታው ወደ በግምት ወደ 800 ካሬ የሚሆን በመንገድ ሊወሰድ መንገድ ቀይሰውበታል። ተገቢም አይደለም በመሰረቱ። ነገር ግን ያው አሁን ሰበካ ጉባኤ ከዚህ በፊት በመስራች ነበረ ስትተዳደር የነበረች አሁን ወደ ሰበካ ጉባኤ ተቀይሯል። ሰበካ ጉባኤ ራሱ ሰበካ ጉባኤ ተመርጦለታል። ሰበካ ጉባኤው እያለ ያለው ምትክ ይሰጣል ነው። ያው ከመንግስት ጋር መደራደር አይቻልም። መንገድ የማንም የህብረተሰቡ ተጠቃሚ እኛም ጭምር ነው። በአንድ ጎኑ እኛም ጭምር ስለሆን ምትኩን ግን እንዲሰጡ ነው። እኛ ገንዘብም አንፈልግም፣ መሬት ነው። መሬቱ ደግሞ አለ ከፍለውልን መሬቱ በዛ በሚወሰደው ልክ መሬት ለቤተክርስቲያኗ እንዲሰጣል የሰበካ ጉባኤው ጥያቄ ነው። መላ ሰበካ ጉባኤው ይህን ነው እያለ ያለው። ነገር ግን አስተዳደሩ ላይ ትንሽ ነው መንገጫ ገጫ ልቀቁ ይባላል። ስልክ ይደወላል። ሄደው ሲጠይቁ አካላት አይገኝም። የጠሩ አካል ራሱ አይገኝም። ቁጭ ብሎ አያናግራቸው በስልክ ብቻ ነው። እንደዚህ እንደዚህ ነው፣ ቦታ አፍርሱ፣ ቤቱን አፍርሱ፣ መንገድ በር አጥሩን አፍርሱ ይላቸዋል። ሄደው ለምንድን ነው እንደዚህ ያለው ሲባል እኔ ነኝ ያልኩት እንደዚህ ነው የሚመለከተኝ የሚል እንኳን በቂ ምላሽ እየተሰጠ አይደለም ያለው። ይህም አንድ ፈተና ነው። ስለዚህ እግዚአብሔር ፈቅዶ የፈቀደለት ነው ሁሉ የሚሆነው እና እኛ እንጠይቃለን። ማሳሰብ ነው የተፈቀደለት። ብዙ ነገር የሚሆን ትንሽ ነገር ማድረግ ይችላል ነው እንደ እግዚአብሔር ስም የሚለው ክርስቲያኑ ይህንን ነገር መቼም ዛሬ በቤተክርስቲያናችን ትልቅ ፈተና ተጋርዶባታል። አንዱ ፈተና ይሄ ነው። ቤተክርስቲያን ላይ በተገኘው ነገር ሁሉ ቤተክርስቲያን የማጥቃት ሁኔታ ስላለ አንዱ እንግዲህ እንዳልኳቸው ምስት ችግር የፋይናንስ አንድ ችግር አለ እሱ ነው። ሁለተኛ ደግሞ ቦታዋ ላይ ህንፃዋ ላይ አይናቸውን በመጥፎ አስተያየት የሚያዩ ሰዎች ስላሉ ክርስቲያን በዚህ ደግሞ ተባብረን ማንም የለም። ዞሮ ዞሮ የቤተክርስቲያኑ የክርስቲያን ቤት የሚጠቀሙ እኛ ነን። ከኛ በኋላ ያሉት ልጆቻችን፣ ከልጆቻችን በኋላ ደግሞ መተካካት ይኖራልና ለእንደዚህ ያለ ነገር እጃችንንም አይምሮአችንንም ጉልበታችንን ሁሉንም ነገር መሰዋት ግድ ይለናል። በተለይ በአሁን ሰዓት በዚህ ሰዓት ከፈተና ለመራቅ ከፈተና ለመዳን ወደ ቤተክርስቲያን ሄደን አልቅሰን ነው ሁሉን ነገር ጋብ የሚልና በሽታውም ሁሉም ጦርነቱ እንዲሁም ማለት ነው ያየነው ነገር ስለሆነ ክርስቲያኖች እባካችሁ እንላለን። የተቻላችሁን እርዱ። ጋክ ማከናንድራ ወድንኪያ ባቻት ትረን ምን ቁልቁል ማኩን ደራራ ባይ ይፈሳ ኮሚሽን ለወጥቶ ጋፉ ኢንፎርሜሽን ራካሴ አንገ አማት ይቹ ደራራን ይወጣ ለዳዳ ትራቲ እንጂ ነው ይቹ ስለታት ይዩ ካሬ እሽና መረጥቱ ኢንፎርሜሽን ትጅርቱ ለምን ሚሊሜትር ኮፍኩል ከበቱ ዳ ሽረጆች መከፈለኔ አማናኖ ብሪት ማፋፍሪ ኩማቆቶ ኮንቲ ወራተፈ ይጭ ናፍ ገሊጉ ያንዴን ከብለስ ባንኩ ከንሽን ካውዱ ኡመቱ ምራት ያስራት ወቁራቲ ከንገት ስለሚለ ዋንደብራ ዋንቲሽን ካውዱ ወንቲን ይጅርቱ ስለታት ይፈዩ ሲን እንግንት ይሰነዩ ወሬን ሰገደት ለይሰ አመሲን ፍንዳሚ አማዋቀዩ ሲንዳጋሪቲ አምክ ይስኪሰ ሲኒፍ እየሜቲን ተቆስ ለመስ ይገርጋርተን ዋዋዬ ቤተክርስቲያን ከመቲፍ ወሉቲ ደንዳ ዋንቴፍ ምድን ደሰን ተልጋርጋርተን መቃዋቀዩቲን ሲንጋፈና ይጭ ታዲያ ከደብሩ አስተዳዳሪና ከሰበካ ጉባኤ አባላት እንዲሁም ደግሞ ከወጣቶች ሰብሳቢ የተረዳነውን ከተረዳን በኋላ የእኛ ድርሻስ ምንድን ነው? አቅማችን በቻለው መልኩ ይህችን አሐቲ ቅድስት ቤተክርስቲያን ልንደርስላትና አለሁልሽ ልንላት ይገባል። ሁላችንም መምጣት ከቻልን በአካል መጥተን ቤተክርስቲያኗን ልንጎበኛት ይገባል። ካልቻለን ደግሞ ከስር በሚገኘው አካውንት ነምበር ሁላችንም የየድርሻችንን ልንወጣ ይገባል። የዛሬው መልእክታችን ነው። ሰላም፣ እግዚአብሔር ከሁላችሁ ጋር ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።